ውጥረቱን ዝናብና ብርዱን ፀሐይና አሩሩን እየተፈራረቀባቸው ተናጋሽ ውሾች እያሳደዷቸው ድጡና ማጡ ሳይረግራቸው በእያንዳንዱ አባወራና ማወራዩ ቤት በቤት በመዘዋወር ህፃናትን ከያሉበት በማሰብ ወደ ትምህርት ገበታ በማምጣት እቅዱን ያሳካችሁና ዛሬ የደረስንበት የሰለጠነና የዳበረ ማህበረሰብ ውጤት ባለቤቶች በመሆናችሁ አሁን ገዛልሜ ልትኮሩ ይገባል። እንኳን እኛ ለውጥ ያስመዘገቡት ከትምህርት ተቋም የወጡ በመሆናቸው ነው። ይሁን እንጂ እንደ ወረዳ ክልል ሆነ ሀገር አስደናቂና አስደማሚ ለውጣት የትምህርት ጥራትን እናረጋግጣለን በሚል መሪ ቃል የመምህራንን ባል ስናከብር በስኬቶቻችን ባለቤቶች እውቅና የምንሰጥበት በችግሮቻችን ተወያይተን የጋራ መፍትሄ የምናስቀምጥበት እንዲሁም ለረጅም ዘመናት በሙያው ባቶች አላቸውና በአንጋፋ መምህራን ያህል ጥራትን በማስጠበቅ ረገድ የሚጎል ነገር እንዳለን ታሳቢ ተደርጎ በባሉ የሚጎሉ ነገሮችን አንስተን የምንመካከርበት በአሳለፍናቸው ዓመታት የተሳኩ ስኬቶችን እና የስኬት እንዲመጣ ጉልህ አስተዋጽኦ ያበረከቱ መምህራን እውቅና የሚሰጥበት በረጅም ዓመታት ያገለገሉ አንጋፋ መምህራን እውቅና ተሰጥቷቸው በቀጣይ ከጎናቸው መሆናቸውን የምናረጋግጥበት ባል እንደሆነ ታሳቢ ተደርጎ ባሉ በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ። መጀመሪያ ገርበቱን አሳያለሁ። እሺ ይሄ እንጨት ቢሆን እኔ እንጨት እየገለበጥኩ ነው። ገርባዳ ይችላል። ባላንስ መጠበቂያው ተመርጧል። ይሄ ባላንስ መጠበቂያው ነው። የክላስ ደረጃ 7ኛ ክፍል ነው። የሰሮቱን የፈጠራ ስራ በቅደም ተከተል አሳያችኋለሁ። እቺ የውሃ ማጣሪያ ናት። በገጠር አካባቢ አሁን ወቅቱ የክረምት ስለሆነ ጎርፍ ምናምን ስለሚገቡ ምንጮችን እነሱን ውሃ በዚህ ማጣራት እንችላለን። አሁን ላሳያችሁ እችላለሁ። ይህ የተፈረሰ ውሃ ይታያችኋል። ይህንን ውሃ በዚህ በምናረግበት ጊዜ ይህን ውሃውን እዚህ ላይ እንጨምረዋለን። ይህ ቆሻሻ ውሃ ነው የሚታየው።
አንድ ጽዋ የወረደልና ያን ጽዋ ብቻናል እዚህ ጋር ደግሞ ቆሻሻ ውሃ ነበረ አሁን ምንም ውሃ ብቻናል ማለት ነው ያቸገራለ የቀጅ ብሎ እንጂ ቁንት ሰብሮ ምናምን የሚገባ ሌባ በቁጥጥር ስር ይውላል እንደዚህ የሚታየው ኤሌክትሪክ አንደኛው ከሚከፈተው ደረጃ ይገጠማል አንደኛው ደግሞ ከማይከፈተው ደረጃ ሲገጠም ቀጥታ መጥቶ ደግሞ በራችንን ሲነካ ሙዚቃ ይዘምራል በራችን እንደተከፈተ ነው ማለት የምንጥለው ዲምላይት ነው እና ደግሞ በገጠር አካባቢ ደግሞ ዲምላይት የለም እና ደግሞ የናት መክቦ የገጠር ቤቶች ለምን አያምሩም በማለት ይሄን በሶላር ሲስተም እንዲሰራ ሰር ይሰራል እጃችን ነው እና ደግሞ እጃችንን ደግሞ በቆሎ በምንፈለከልበት ጊዜ እጃችን ለጉዳት ሊደርስ ይችላል ይህን ደግሞ በማስመልከት ደግሞ በኤሌክትሪክ የሚሰራ የበቆሎ መመልከያ ነው የሰራሁት አሁን በቆሎ ሲረጠጣ ነው እንጂ እንትኑን አሳያችሁ ነበር የጉድጓዶችን ስለምንጠቀም የጉድጓዶች ደግሞ ቆሻሻ ሊሆኑብን ስለሚችሉ እሆን እዚህ ጋር እናመጣና እናፈለዋለን በኤሌክትሪክ ነው የሚፈላ በኤሌክትሪክ እናፈላና ከዛ ቀጥሎ ደግሞ እዚህ ጋር ፍሪጅ ነው እዚህ ጋር እናቀዘቅዘና ወደ መጠጥ እንቀይረዋለን ማለት ነው ጨርሻለሁ ስላዳመጣችሁኝ አመሰግናለሁ ስላለኝ አመሰግናለሁ ስዩም አለኔ ይባላለሁ አንደኔ ግሪኒ ፈይሰረቃቲዮን የሚደረጋ ጀምሰት ጉዴት ይመጣው እንግዲህ የፈጠራ ስራዎች እነዚህ ሲሆኑ እዚህ ጋር እንደምታዩት የመጀመሪያው የፈጠራ ስራ ኮላ ነው ኮላን የግድ መግዛት አይጠበቅብንም በቀላልኛ በማዘጋጀት መጠቀም እንችላለን ማለት ነው ስለዚህ እንዴት ማዘጋጀቱ ኮላውን በመምታት ግንዱ ላይ ማለት ነው በመምታት ደሙ ይፈስልናል እንግዲህ ደግሞ ሲደርስ የምናገኘው እንደዚህ አይነት ወተት ነው ግን ወተቱ ከጊዜ በኋላ ይደርሳል ይህ ማለት ነው ማየት ይቻላል ይህኛው በሚደርቅበት ጊዜ ለብዙ ጊዜ እንዳይበላሽ ማድረጊያ ዘዴ ደግሞ የተወሰነ የሀበሻ አረቄ ጨምረን እናስቀምጠዋለን ማለት ነው መጠቀም በምንፈልግበት ጊዜ እንግዲህ በጣም ጠንካራ ስለሆነ ነው ጠንካራ ነው መነካቻችነት እቺ ይህ ደረቆ ማለት ነው ልክ ያበሻ አረቄ ከጨመርን በኋላ በጣም እንመጣለን ግን የሲሆን ቅርፊት ምንም መኖር የለበትም ይሄኛው የተወሰነ ቅርፊት ነገር ስላለው ስላልተጣራ የተወሰነ ነጭ ሆኖ አይታይም ጉድፍ ነገር አለው እንግዲህ አዳራሽ ካላበሸሽኩም ይችን በኋላ እናረጋግጣታለን ማለት ነው ምን ያክል ይይዛል የሚለውን በኋላ ማረጋገጥ እንችላለን እና መበጥበጫችን ሲደርቅ እንዳይደርቅ ማድረጊያ እንዲሁም ከደረቀ በኋላ መጠቀሚያ መበጥበጫችን አልኮል ነው ሁለተኛው ሰብልን ከተባይ መከላከያ ኬሚካል ነው እንግዲህ አብዛኞቻችን እንደምናውቀው ሴልፎስ አለ አግዛዲክ የሚሉት አለ ብዙ ጸረ ተባይ መድኃኒቶች አሉ እነሱም በምንጠቀምበት ጊዜ አብዛኛው ማህበረሰብ አጥሩ የመጠቀም ልምድ ያን ያክል ነው ለምሳሌ በቆሎ ገብስ ጥራጥሬዎችን አጥሩ የመጠቀም ልምድ ያን ያክል ነው ስለዚህ ድሮ ላይ አይጥ አይበላሽ ነቀዝ አይበላሽ እየተባለ የሚባል አዝርት ነበር ግንቶ ማለት ነው እሱ አገልግሎት አለው ይህ ግንቶ ነው በሚፈጭበት ጊዜ አጥሮት ነው እንጂ በጣም ጠንካራ ነው ለመፍጨት ይህ ከተፈጨ በኋላ ሌላ ምን ጨምርበታለን ምንም ነገር አይጨምርበት ማለት ነው ስለዚህ በአንድ ኩንታል ግማሽ ኪሎ ግራም
ግብቶነቱን አድርጎ መተው ማለት ነው። ሁለተኛ ጠቀሜታው ምነው ዝም ብለን ቀጥታ መጠቀም አይቻል። በጣም መራራ ስለሆነ አት ወይ መጠቀም ልምዱን ያዳብራል። በተጨማሪ ደግሞ እንደገና እህሉንም ከተባይ ይከላከላል ማለት ነው። ስለዚህ ይህንን ከተባይ ይከላከላል፣ አት ወይ መጠቀም ልምዳችንን ያዳብራል። ታዲያ መቼ ነው የያዘውን ግን ማዳን አይችልም፣ ነፍሳቶችን አይገልም። ከመብላቱ ውዲት ወዲያውኑ ከማሳ እንደመጣ ወደ ጉተራ ወደ ማከማቻ ሲገባ እየነሰነስና በምናስገባው በምናስቀምጥበት ጊዜ እንዳይበላው ማድረጊያ መከላከያ ነው። ግብቶ ነው፣ ሌላ ነገር የለውም ማለት ነው። መድኃኒት ከምን ከምን እናዘጋጃታለን? የጆ ሽንኩርት የሚባል መጤ አረም አለ። በጣም አደገኛ ነው፣ መጥፎ ነው። ያንን የጆ ሽንኩርት እንፈልግና እንጨፈጭቃለን። ቁልቋሉ ቅድም ላይ ስንጠቀመው የነበረው ደረቁ ቁልቋል አለ፣ እሱም እንጨምራለን። እንዲሁም ደግሞ የግብቶ ዱቄቱንም እንጨምራለን ማለት ነው። የግብቶ ዱቄቱ ይህኛው ሊነቁር ይችላል፣ በጥንቃቄ መፍጨት ካልቻለ ማለት ነው። ስለዚህ መነከር የለበትም። ለምን? ውስጥ ላይ ያለው መርዙ እንዳይወጣብን ማለት ነው። ከዛ በኋላ በደንብ ከፈጨን በኋላ በቁልቋሉ ቅናሽና እናደርገዋለን። አሁንም እየፈጨን ማድረግ እየፈጨን ማድረግ ዱቄት እንዲሆን ማለት ነው። ከዛ በኋላ ይሄ ይሆናል። መርዝነት የለውም፣ ምሬት አለ፣ በጣም መራራ ነው። ከዛ ውጭ ደግሞ ቁንጫን በቀላሉ መከላከል ይቻላል ማለት ነው። አራተኛው የአለቅት መከላከያ መድኃኒት ነው። እሬትና እንደምን በመጠቀም ማለት ነው። እንግዲህ ወቅቱ ትንሽ ወደ ክረምት አካባቢ ሆኖ ነው እንጂ መጀመሪያ አካባቢ ላይ አለቅቶችን መሰባሰብ ጀምሬ ነበረ። በቀጥታ ነው የሚገለው። ለከብቶች በምንሰጣቸው ጊዜ እሬቱን በማለስለሻ ነው የሚጠቀመው። ለመግደል አለቅቱን ለመግደል ግን እንዶዶ ማለት ነው። በከብቶች ላይ ምንም አይነት ጉዳት አይደርስም። ስለዚህ እንደውም በቀላሉ በማሸትና በመጨመር ለከብቶች በመስጠት አለቅት የያዛቸውን ከብቶች መከላከልና አለቅቱን ማውረድ ይቻላል። እኛ ደግሞ በቀላሉ የእሳት አልኮል የሚለውን ተጠቅመን መደሳት ነው። ያኛው ቀለም ዱቄት ናት። እኛ ደግሞ የእሳት አልኮል ወይም ይሄ አልኮል በሕክምና ደረጃ የሚጠቀሙበት ነው። ሌላው ግራፋይት ከድንጋይ ቅሬታ ካለ ይሄ ድንጋይ ከስር እንዲሁም ደግሞ አገልግሎት የማይሰጥ ካርቦን እነሱን በማዘጋጀት እና በመደባለቅ ይህን እናገኛለን ማለት ነው። ሌላው ደግሞ እንደ መጻፊያ ብዕርነት የምንጠቀምበት ሸንበቆ ነው። የሸንበቆ ቀሰም ነው። ይህኛውን ካዘጋጀን በኋላ ምን ነው የምናደርገው? ይችኛዋን ልክ ስላሽ እንደዚህ ከጠረብናት በኋላ የተወሰነ በሳ እናደርጋታለን። ቀለሙን በዚህ ስንጨምር በዚህ የመስጠን እንዳይወርድልን ማለት ነው። የተወሰነ ጥቅ ደግሞ በዚህ እንጨምርበታለን ማለት ነው። ስለዚህ እንዴት እንደምንጽፍ አሳያቸዋለሁ። የሰራሁት የቡና መፍጫ ነው። የተሰራው ከጣውላ እና ከገመድ ከረመንቲያ ከባትሪ ከጣውላ ብርዝቾ ነው እና ያ በሂደት በተግባር ይሄ ውስጡ ነው ይፈጫዋል። ቡኖ በዚህ ይሄንን ይመስላል። የሰሩት ከባተሩ ፍሪጅ ጊዜ ያክፍሉ የሰሩት ከባተሩ ከባተሩ የሰሩት ከብረትና ከካርቦን ነው። እንዲሁ ከፍሪጅ ከቱቦች የተለያየ አሁን ለምትት የስካባተር አፈር ማንሳት ማንም ነገር ማድረግ ይችላል። ሳንቲና ከፍለ ማለት ነው። እቺ ወደ እዚህ ነው እቺ ማለት ነው። ደሞ ለማለት ነው አመሰግናለሁ።